እኛ በውጥረት ላይ ያለን መንግስቱ ህይወታቸውን ለማትረፍ የራሳቸውን ዝግጅት በማድረግ ላይ ናቸው የሚሎሬ መናፈስ ጀመረ። በመጀመሪያ አብዛኞቻችን በተለይም በከፍተኛ አመራር ላይ የነበርነው ይህ የተለመደ የጥላቶቻችን ሴራ ነው በማለት ወሬውን አጣጣልነው። ሁኔታዎችን እንደገና ሳመዛዝን መንግስቱ ለመክዳት መሰናዶ ማድረግ የጀመሩት ከመፈንቅለ መንግስቱ ሙከራ በኋላ እንደነበር በርግጠኛነት መናገር ይቻላል። ከዚህ አንጻር እንደመጀመሪያ እርምጃ ሊጠቀስ የሚችለው አጎታቸውን አስራት ወልደን ከሞስኮ የሶቪየት ህብረት አምባሳደርነት አንስተው ወደ ዚምባብዌ ማዘዋወራቸው ነው። ዝውውሩ በአንዳንዶቻችን ዘንድ ስለ ፕሬዚዳንቱ ሰብዕና ጨርሶ የማንጠይቃቸውንና የማንገምታቸውን ገጽታዎች ለመጀመሪያ ጊዜ እንድንመረምር አስገድዶን ነበር። በተለይ በአዲስ አበባ ፕሬዚዳንቱ ወደ ዚምባብዌ ለመሸሽ ዝግጅት እያደረጉ ነው የሚለው ጉምጉምታ መሰማት ጀመረው ከአስራት ወልዴ ዝውውር በኋላ ነበር። አልፎ ተርፎም ከብሔራዊ ቤተ መንግስት አንዳንድ ብርቅ እቃዎችን በተለይም ቀዳማዊ ኃይለ ሥላሴ ሲገለገሉበት የኖሩትን ልዩ ካድላክ መኪናም ጭምር በድብቅ ወደ ዚምባብዌ አሽሽተዋል የሚል ቁጭት ይሰማ ነበር። ይህንን የጻፉት በመጨረሻዎቹ የኮሎኔል መንግስቱ ኃይለማርያም ዘመናት የኢሰፓ መንግስት ከፍተኛ ባለስልጣን የነበሩት አቶ ፋሲካ ሲደልል ናቸው። እኒህ የዚያ ዘመን ቤተ መንግስት ሰው መንግስቱ በስልጣን ዘመናቸው በብዙ አፍሪካውያን መሪዎች እንደተለመደው ያለ የተቀናጣ ህይወት መኖር የማይፈልጉና እንዲህ ያለውን ዝንባሌም የማይወዱት የመንግስት ገንዘብ ለምዝበራና ብክነት እንዳይጋለጥ የሚጠሩ ከአንድ የክፍለ ጦር አዛዥ ህይወት ያልተሻለ አኗኗር እንደነበራቸው ያስታውሱና በመጨረሻው ዘመናቸው ግን ያልተለመደ ነገር መፈጸሙን ያስታውሳሉ። የአቶ ፋሲካ ሲደልል መጽሐፍም ሆነ ሌሎች በርካታ ሰነዶች አሁን ኮሎኔል መንግስቱ ኃይለማርያም በዚምባብዌ የተንደላቀቀ ህይወት ለመኖራቸው ምክንያት የሆነውን ሀብት ያካበቱበትን ምንጭ የሚጠቁም ነው። ኮሎኔል መንግስቱ በቅርቡ በጻፉት አንድ ደብዳቤ ላይ በጤናና በምቾት እየኖሩ መሆኑን ጠቁመው የአምስት ልጆች አያት ሆኛለሁ የጎደለብኝ ነገር የለም ብለዋል። ከአገር ሲወጡ ሶስት ልጆቻቸውን ከነናታቸው አጎታቸውን ከነቤተሰቦቻቸውና በጠቅላላ ከአስር በላይ የሆነ ቤተሰብና ጠባቂያቸውን ይዘው ነው። ይህ አስር ቤተሰብ ፍቅርም ሀብትም ሰውም ሳይጓደልበት በድሎት ቀጥሏል። ኮሎኔል መንግስቱ ገንዘብ ይዘው አልሄዱም ብለው የሚከራከሩ የዛሬ 30ና 20 ዓመት የተወለዱ አፍቃሪ ደርጎች በማያውቁትና ባላነበቡት ነገር በጭፍን ቢከራከሩም አብረዋቸው የሰሩ እስከ መጨረሻውም አብረዋቸው የከረሙ ዋናዎቹ የደርግ ባለስልጣናት ደግሞ መንግስቱ ኃይለማርያም በዚምባብዌ ሚሊዮነር ሆነው ሶስቱንም ልጆቻቸውን የህክምና ዶክተር አድርገው ውድ በሚባለው የሐራሬ ከተማ ውስጥ በውድ ዋጋ በተገዛ ቤት የሚኖሩበትን የሀብት ምንጭ ጽፈዋል ተናግረዋል። በዚህ ዝግጅት አቶ ፋሲካ ኮሎኔሉ የአጼ ኃይለ ሥላሴን ውድ እቃዎች ይዘው ከመሸሻቸው ቀጥሎ የሚያነሱትንና ሌሎች ጸሐፊዎች መንግስቱ ኃይለማርያም ሚሊዮነር ሆነው በምቾት የሚኖሩበትን የገንዘብ ምንጭ እንመረምራለን። የአምሳኛ ዓመታቸውን ሊያከብሩ ስድስት ቀናት ሲቀራቸው ግንቦት 13/1983 ከአገር የኮበለሉት መንግስቱ ኃይለማርያም የአምሳኛ ዓመት ልደታቸውን ባከበሩ ማግስት ግንቦት 20/1983 መንግስታቸው ተጠናቆ አበቃለት። እሳቸው ከዚያ በኋላ በትዝታ በምቾትና ምናልባትም በናፍቆት እየኖሩ ትናንት 83ኛ የልደት ዓመታቸውን ደግሰው በቤታቸው ማክበራቸው ተሰምቷል። የልደት ቀናቸውን በማስመልከት መልእክቷን ያሰፈረችው ልጃቸው አባቷ በፍቅር እንዳሳደጓት ለውሻ ነፍስ የሚሳሱም እንደነበሩና የውሻ ሬሳ አቅፈው ለቀናት መክረማቸውን አስቀምጣለች። እነዚህንና ተያያዥ ጉዳዮችን ለመዳሰስ ግንቦት 20ን ምክንያት አድርገን ወደ ዝግጅታችን እናምራ። ሚሊዮነሩን መንግስቱን ፍለጋ ከአዲስ አበባ እስከ ሐራሬ። በሚያዝያ 14/1983 በብሔራዊ የስብሰባ ማዕከል ለመጨረሻ ጊዜ የተካሄደው የኢሰፓ የሸንጎ ስብሰባ የኮሎኔሉን የሲጃራ ፍጆታ እንዲጨምር ያደረገ አበሳጭ ውሎ ነበር። 17 ዓመት አብሯቸው ያጨበጨበ ሁሉ በመጨረሻ ነጭ ነጩን ይነግራቸው ጀመር። እነ ፕሮፌሰር ኃይሉ አርያ እርሶም ኪኒን ይዋጡ በማለት ጓድ ሊቀመንበርን ወረፉ። ሌሎችም ሌላሉ። ይህንን የሚያስታውሱት ኮሎኔል መንግስቱ 17 ዓመት ሙሉ ማንም ደፍሮኝ አያውቅም ነበር፣ በዚያ የሸንጎ ስብሰባ ላይ ግን ተደፈርኩ በማለት ነው። ከሁሉም ግን ኮሎኔሉ ደፈሩኝ ብለው በስም የሚጠቅሷቸው የላሊበላውን ድብር አስተዳዳሪ የነበሩትን አባ መልአከ ብርሃንን ነው። እሺ፣ እዚህ አባቴ፣ አሁን ሰዓት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ማግደው ዳስቆሰው በእርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚቹ እንደሚሞቱ እንጂ እንደ ሌሎች መሪዎች በኢዮፕ ውስጥ ላይ ይፈረጣሉ ብዬ እምነት የለኝም። እግዚአብሔር ምስክር ይሁን። ይህንን ህዝብ አጋልጠው ይሞታሉ አልልም። መንጌ ከሰውን ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበታለሁ።
በርግጥ ታሪክ ይፈረዶታል የተባለላቸው መንግስቱ በቀሽ ብር ስለጨፈጨፉት ህዝብ በነጻር ምጃ ስለቀጠፉት ትውልድ ሁሉም ነገር መፍትሄ ጠመንጃ ነው ብለው ለመገነጣጥል ስለዳረጉት አገር በረሃብ እንዲያልቅ ስለፈረዱበት ባላገር ስላዳከሙትና ስላደህዩት ህዝብ ታሪክ ፍትሃል ሰጠም። ታሪክ ዛሬም ከመንግስቱ ኃይለ ማርያም ህይወት ላይ የቀነሰው ከመቾታቸው ላይ የሚያጓደለው ነገር የለም። ታሪክ አልተፋረደም። እሳቸው በዚምባብዌ ካራሬ ከተማውጣ ብሎ በሚገኘው በታንዋይልድ ወረዳ ጋንሂል ተብሎ በሚጠራው አካባቢ በቁጥር 2 ኮይ መንገድ ላይ በተንጣለለ ቪላ በመቾት ይኖራሉ። ይህ ቦታ የናጠጡ ፕሮፌሽናሎች የሚኖሩበት አካባቢ ነው። ኮሎኔሉ የገዙት ይህንን ብቻ ግን አይደለም። በኤመራልድ ኮረብታ የተከበበውን እጅግ ውብ በሆነ አካባቢ የተሰራውንና በቁጥር 3 ሌስተር ጎዳና የሚገኘውን ቤትም በሄዱ በጥቂት ቀናት $150,000 በጥሬ ገንዘብ በይፋ ገዝተውታል። ይሁንና ሁሉም ንብረት የተመዘገበው ከሃራሬ ዩኒቨርሲቲ በህክምና ሳይንስ በተመረቀውና በመጨረሻው ልጃቸው አንድነት መንግስቱ ስም ነው። በወቅቱ በዚምባብዌ ሻጭ የበዛበት ሀገር ስለነበር መግዛት ርካሽም እንደነበር የሚያስታውሱ ሰዎች ኮሎኔሉ በርካሽ የተለያዩ ሀብቶችን መግዛታቸውን ይገልጻሉ። መኖሪያ ቤታቸው በቅኝ ግዛት ዘመን እንደተሰሩት የአገሪቱ ቪላዎች ሁሉ ጣሪያው አጭር ነው የሚለው ጣሊያናዊ ጋዜጠኛ ሪካርዶ ኦሪዚዮ ግቢው ዙሪያው በአረንጓዴ መስክ የተሸፈነ ቀይና ሐምራዊ አበቦች ያሉት ለአይን ማራኪ የሆነ ሐረግ በመስኮቶቹ ጠርዝ ላይ የተዘረጉበት ተፈጥሮ ያደመቀው ግቢ እንደሆነ በአይን ተመልክቻለሁ ብሏል። ቤቱ ከፍተኛ ጥበቃ ይደረግለታል። ከልጆቻቸውና ከአዛውንቷ ሚስታቸው ጋር የሚኖሩበት ይህ ቪላ ማራኪ ነው። ኮሎኔሉ ወደ ሐራሬ ከሄዱ በኋላ ለተከታታይ 10 ዓመታት በአንድ ሆቴል ውስጥ ውስኪ መጠጣት አዘውትረው እንደነበር የሚያስታውሰው ቶክ ኦፍ ዘ ዴቪል የሚለው መጽሐፍ መንግስቱ ከኢትዮጵያ ሲሰደዱ አብረዋቸው ከሄዱ የግል ጠባቂዎች ቻቸው መካከል ጥቂቶቹ ኮሎኔሉ በሰከሩ ቁጥር እየደበደቡን ነው በማለት በዚምባብዌ ከሚገኘው የካናዳ ኤምባሲ ውስጥ ጥገኝነት ጠይቀው እንደገቡ ያስነብባል። ከዚያን ጊዜ በኋላም ራሳቸው መንግስቱ በመጠራጠራቸውና የሀገሪቱ መንግስትም በዚያ ሆቴል በድጋሚ እንዳይታዩ በማድረጉ በቤታቸው የሙሉ ጊዜ የውስኪ ጠጭ ሆነው 33ኛውን ግንቦት ጀምረዋል። ከሐረር ጀምሮ የሚወዷትን የአልኮል ብርጭቆ እያጋጩ ፒፓቸውን እያቃጠሉ ከሐረር እስከ ሐራሬ አሁንም ቀጥለዋል። መንግስቱ ከከተማ ወጣ ብሎ በሚገኝ አንድ የገጠር አካባቢ የእርሻ መሬት የገዙት እግራቸው ዚምባብዌን እንደረገጠም ነበር። ጥያቄው ኮሎኔል መንግስቱ ይህንን ሁሉ ሀብት አካብተው እንዲህ ባለ ምቾት ውስጥ ከነ ልጅ ልጆቻቸው እንዲንደላቀቁ ያደረጋቸው ገንዘብ ከየት መጣ የሚለው ነው። በብሔራዊ ሸንጎ ላይ የቴዎድሮስን ጽዋ ይጠጣሉ እንጂ አገር ጥለው አይኮበልሉም በሚባሉበት ወቅት ኮሎኔሉ የስደት ኑሯቸውን የሚያደላድለውን አጎታቸውን ከሩሲያ ወደ ዚምባብዌ ያዛውረዋል። ልጆቻቸውን ከሚማሩበት ቴል አቪቭ እስራኤል ወደ ሐራሬ ወስደዋል። በቤተ መንግስት ውስጥ የቀሩት የኩሽና ሰራተኞቻቸው ብቻ ነበሩ። ድሎት ባልተጓደለበት ኑሮ 33 ዓመታትን የገፉት መንግስቱ በስልጣናቸው መጨረሻ ዘመናት ወደ ውጭ አገር ሲሄድ ራስ የማዝበት ገንዘብ ከብሔራዊ ባንክ ይፈቀድልኝ ብለው $500,000 ከተፈቀደላቸው በኋላ ሁለት የሚስጥር ጉዞዎችን ብቻ አድርገው ገንዘቡን ይዘውት መቅረታቸውን የሚጠቅሱት አቶ ፋሲካ ሌላ ታሪክም ይጨምራሉ። ይኸውም ኩዌት በኢራቅ በተወረረች ጊዜ ኢትዮጵያ በተባበሩት መንግስታት ስብሰባ ላይ ወረራውን በማውገዟ ለዚህ ሁለታ ይሆን ዘንድ ከኩዌት መንግስት $20,000,000 በቀጥታ ለኮሎኔል መንግስቱ ኃይለማርያም መሰጠቱንና ይህንን ገንዘብ ሌላ ባለስልጣን እንዳይደርሰው አድርገው በሚስጥር ማቆየታቸውን ያስታውሳሉ። ከዚያም መንግስቱ ሲፈረጥጡ ከዚህ እንደ ደመና ዱብ ካለላቸው ገንዘብ ለስደት ህይወታቸው የሚረዳቸውን ያህል ትንሽ ቆንጠር አድርገው አልያዙም ብሎ አለመገመት የዋህነት ነው ካሉ በኋላ በኮበለሉበት ዕለትም 6 ከባድ ሳምሶናይት ሻንጣዎችን ጭነው እንደነበር በቦታው የነበሩ ታጃቢያቸው ደመቀ ባንጆ መናገራቸውን ይገልጻሉ። ከዚያም የገንዘብ ዝግጅት መደረግ የተጀመረው ቤተሰቦቻቸውን በዚምባብዌ ማጠራቀም ሲጀምሩ መሆኑንና በፈለጉት ጊዜ የፈለጉትን ያህል ገንዘብ ይዘው ለማምለጥ እንዲያመቻቸው አድርገው መሰናደታቸውን ያስታውሳሉ። በደርግ ዘመን የመንግስት ጋዜጠኞች ከነበሩት አንዱ የሆኑት አቶ አበራ ለማ ደግሞ በቅርቡ በሰጡት ቃለ ምልልስ ይህንን የኮሎኔሉን ድርጊት ለማድበስበስ መጣር አሳፋሪ ነው ሲሉ ተደምጠዋል። 74 ስንጥር ነገር የመንግስት የህዝብ ገንዘብ አይነካም ያለው ሰውዬ ድርሻውን ይዞ ሄዶ የደከምኩበት ደሞዜን ይዤ ሄድኩ ሊለን ነው። በቃ ወይስ ምን የምትለው ምን የምትሰጠው ትርጉም አለ? ከዚህ ድሀ ህዝብ ላይ ነው ያገማሽ $1,000,000 ሄደው መከራውን ሲበላ የነበረ ህዝብ ከዚህ ህዝብ ላይ ነው ጨልፎ ይዞ ሄደው። ኮሎኔሉ የሚደንቀው ብዙ ሰው ዛሬም ያደንቃል እና ያ ምን አስቸጋሪ ግልጽ የሆነ ነውር ነው። በጣም የሚያሳፍር ነው።
ኮሎኔል መንግስቱ ኃይለማርያም ከኢትዮጵያ ይዘውት ስለወጡት ሀብት ሲጠየቁ የሰጡት ምላሽ አጭርና አንድ ነው። ከሀገር የተረፈችኝ በትረ መኮንኔ ብቻ ነች ይላሉ። ይህንን የእሳቸውን ቃል ብዙ ደጋፊዎቻቸው ዛሬም ያምኑበታል። ሰይጣንም ማጃቢ ነፍሰ ገዳይም ማዝማሪ እንዳለ ሁሉ አምባገነንም የራሱ ደጋፊ ያለውና ይህንን ያመኑ ሰዎች ለኮሎኔል መንግስቱ ወግነው መንጌ ሌባ አልነበሩም የሚለውን ክርክር ከፍ አድርገው ይናገሩታል። ይሁንና ይህንን ክርክር ማስረጃዎች አይቀበሉትም። ማስረጃዎቹ ሰውየው እጃቸው የገባላቸውን ሁሉ ዘርፈው ዚምባብዌ እንደደረሱ የሚያመለክቱ ናቸው። በመንግስቱ የሚሊዮነርነት ጉዟቸው ውስጥ ቁልፍ ሚና ካላቸው ሰዎች አንዱ አጎታቸውን አስራት ወልዴን ደጋግሞ የሚያነሱ ብዙ ናቸው። አስራት ወልዴ የኮሎኔል መንግስቱ ኃይለማርያም የአባታቸው ወንድም ናቸው። የአናጢነት ትምህርት በአሜሪካን ሀገር ኒው ሜክሲኮ በተባለ ከተማ ውስጥ ተምረዋል። በደሴና በጅማ ከተሞችም በመምህርነት ሲሰሩ ነበር። ይሁን እንጂ በወቅቱ የነበረውን በመንግስት ላይ የሚካሄድን የተማሪዎች ንቅናቄ በመቃወማቸው በተማሪዎቹ የደረሰባቸው መሳደድን ሸሽተው ወደ አዲስ አበባ ሲሄዱ የለበሱት የውስጥ ልብሳቸውን ብቻ እንደሆነ እንደ ሙሉጌታ ሉሊ ያሉ የደርግ ባለስልጣናት ጽፏል። ከዚያ በኋላ የፓርቲ ቁጥጥር ኮሚሽን ምክትል ኃላፊ ተደርገው ተሾሙ። ግለሰቡን የስልጣን ፈረስ ድንገት የሶቪየት ህብረት አምባሳደር አድርጎ ሞስኮ አደረሳቸው። በኢትዮጵያ ውስጥ ነገሮች የሚቀያየሩበት ፍጥነት ሲጨምር መንግስቱ ኃይለማርያም አስራትን ከሶቪየት ህብረት አንስተው የዚምባብዌ አምባሳደር አድርገው መደቡ። ስቴፈን ስፔክል የተባለ እስራኤላዊ ደራሲ እንደጻፈው መንግስቱ አስራትን አምባሳደር አድርጎ ወደ ሐራሬ በመላክ ጋንሂል በተባለ ቦታ መኖሪያ ቤትና የእርሻ መሬት በሚስጥር የገዙት ከመሰደዳቸው ጥቂት ወራት አስቀድሞ ነበር ይላሉ። በ1983 መጋቢት አጋማሽ ላይ የመንግስቱ ሚስት ወይዘሮ ውብ አንቺ ቢሻው ወደ ዚምባብዌ ተጉዘው ነበር። ጉዞው ምስጢራዊ ነበር። ዓላማውም የተገዛውን ቤት መጎብኘትና ለልጆቻቸው የሚሆን ትምህርት ቤት ማፈላለግ ነበር። ጉዳዩ ግን እንደተጠበቀው ምስጢራዊ አልሆነም። የዚምባብዌ ፓርላማ አባላት መረጃውን አገኙት። በፓርላማ ውስጥም ሙጋቤ ተወቃሽ ሆኑ። እኛን ሳያማክሩ ለመንግስቱ ኃይለማርያም ጥገኝነት ሊሰጡ መሆኑን ደርሰንበታል፣ ይህ ተገቢ አይደለም ሲሉም አባላቱ በፓርላማ ሞገቷቸው። ይህ ሁሉ የሆነው ግን ገና ኩብለላው ከመካሄዱ 3 ወራት አስቀድሞ ነው። $3 ሚሊዮን በጥሬው ይዘው ሐራሬ እንደደረሱ የጻፈው ሪካርዶ ኦሪዚዮ ደግሞ መንግስቱ የኮበለሉት የጥሞናና የረፍት ዘመን ለማሳለፍ በመሆኑ ባዶ እጃቸውን ሊሄዱ እንደማይችሉ ቤታቸው ድረስ ሄጄ አረጋግጫለሁ ብሏል። የደርግ መንግስት ምክትል ፕሬዚዳንት የነበሩት ኮሎኔል ፍስሐ ደስታ ደግሞ ጦር መሳሪያ ገዛለሁ ብለው ጥሬ ገንዘብ በብሪፍ ኬዝ ወይም በቦርሳ ይዘው እንደነበር በመጽሐፋቸው ላይ አስነብበዋል። የወቅቱ ኢታማዦር ሹም ጄኔራል አዲስ ተርላ በበኩላቸው ለጦር መሳሪያ ግዢ ብለው ገንዘብ በቦርሳ ይዘው መሄዳቸውን ይገልጹና መቼ የጦር መሳሪያ ችግር ገጠመን በማለት ይጠይቃሉ። ይቀጥሉናም መከላከያ ስለ መሳሪያ ግዢ ለምን አልተነገረውም? ደግሞ እስከ መቼ ወዲህ ነው የሀገር መሪ ከውጭ ለሚገዛ መሳሪያ ገንዘብ ይዞ የሚሄደው? የሚመለከታቸው ሰዎች የት ሄደው ነው? በማለት መሰረታዊ ጥያቄዎችን በማንሳት ገንዘቡን ይዘው ትሄዱት ለግል ጥቅማቸው ነው የሚለውን ሙግት ያጠናክሩልናል። በወቅቱ ኬንያ ሲደርሱ የተቀበሏቸውን የኢትዮጵያ ኤምባሲ ምክትል አምባሳደር መስፍን ረታን ዋቢ አድርገው የጻፉት ፍስሐ ደስታ ደግሞ ገንዘብ የያዙበትን ቦርሳ እያሳዩ መሳሪያ ለመግዛት ወደ ኮሪያ ለመሄድ መነሳታቸውን ነገሩት ይላሉ። የሞሳዱ ሰላይ ስቴፈን ስፔክል ከጻፈው መጽሐፍ ላይ የምናገኘው መረጃ ደግሞ ዘርዘር ያለ ሲሆን መንግስቱ ይዤ የሄድኩት በትረ መኮንኔን ብቻ ነው ይበሉ እንጂ እውነታው እንደዛ እንዳልነበረ የሚገልጽ ነው። እሳቸው ከመሰደዳቸው በፊት ከአዶላ ወደ ውጭ የሚላከውን ወርቅ ሸጠው በግል አካውንታቸው ማስቀመጣቸው ድብቅ እንዳልነበር፣ ሲኤምሲ አካባቢ ለውጭ ሀገር ዲፕሎማቶች ተሰርቶ የነበረውን አፓርታማ ካከራዩት በኋላ ድንቡሎ ሳንቲም ለመንግስት እንዳላስገቡ፣ ቤተ እስራኤላውያንን ከሀገር እንዲወጡ በመተባበራቸው ከ$30 ሚሊዮን በላይ እንደተከፈላቸው ይኸው የሞሳድ ሰላይ አትቷል። ያኔ በኢትዮጵያ የእስራኤል አምባሳደር የነበረው አሽር ናኢም መንግስቱ ኃይለማርያም ከቤተ እስራኤላውያን ጉዞ ያገኙት ገንዘብ ስለመኖሩ በጥልቀት ሳይጠቅስ በወቅቱ ስልጣን ላይ የነበሩት ባለስልጣናት ግን ገንዘብ እንደተከፈላቸው አስነብቧል። ሴቪንግ ዘ ሎስት ትራይብ ዘ ሪስኪው ኤንድ ሪደምፕሽን ኦፍ ዘ ኢትዮጵያን ጁ በሚል ርዕስ እንደ አውሮፓውያን አቆጣጠር በ2003 የተነበበው የአምባሳደሩ መጽሐፍ የፈላሻዎቹን ጉዞ ለማሳካት አድካሚ ድርድር የተደረገው ከፕሬዚዳንት መንግስቱ የቅርብ ወዳጅ ካሳ ከበደና ከራሳቸው ከመንግስቱ ጋር እንደነበረ አስታውሶ ለካሳ ከበደ በእያንዳንዱ ተጓዥ ቤተ እስራኤላዊ ስም $200 እንደተከፈለ ይገልጻል። በዚያ ኦፕሬሽን ሰለሞን በሚል መጠሪያ በተካሄደው ዘመቻ በ25 ሰዓታት ውስጥ 14,200 ፈላሻዎች ወደ እስራኤል ተጉዘዋል። በዚህም መሰረት ከ$2 ሚሊዮን በላይ ከአሜሪካ የይሁዲ ድርጅቶች ለካሳ ከበደ ተከፍሏል ይላል አምባሳደሩ። ይህ ሁሉ ገንዘብ ግን ያለ መንግስቱ ኃይለማርያም ትእዛዝ እንወቅና ሊፈጸም እንደማይችል የገመቱ ሰዎች አቶ ካሳ ከበደ በሞት እስከተለዩበት ጊዜ ድረስ ከመንግስቱ ኃይለማርያም ጋር ያላቸውን የጠበቀ ግንኙነት ዋቢ ያደርጋሉ። በኢዮቤልዩ ቤተ መንግስት ተቀምጠው የነበሩ ዘውዶችን፣ ኒሻኖችን፣ ወርቆችን፣ ከዝሆን ጥርስ የተሰሩ ውድ ጌጣጌጦችንና ለመንግስት የተሰጡ
ገጸ በረከቶችን በሙሉ ወደ ሐራሬ እንዳሸሹም እንደ ሞሳድ ባሉ የስለላ ተቋማት ተረጋግጧል ያለው ደግሞ በመንግስቱ ኃይለማርያም ያገዛዝ ዘመን የፕሬስ ድርጅት ዋና ስራ አስኪያጅ የነበረው ሙሉጌታ ሉሌ ሲሆን አቶ ፋሲካም ይህንኑ ጠቁሞ ያልፋሉ። የመንግስቱን መሰረር በተመለከተ በወቅቱ ዝርዝር ዘገባ አውጥቶ የነበረው ሰንደይ ታይምስ ጋዜጣ እንዳስነበበው ደግሞ መንግስቱ ወደ ዚምባብዌ ሲገቡ ይዘውት ከነበረው 3 ሚሊዮን ዶላር ካሽ በተጨማሪ በስዊዝ ባንኮች በ100 ሚሊዮን የሚቆጠር ዶላሮችንም አስቀምጠው ነበር ይላል። እንግዲህ እነዚህ የተዘረዘሩት ጉዳዮች የመንግስቱ ኃይለማርያምን ቅምጥ ኑሮ ምንጩን የሚጠቁሙ ናቸው። ጓዶቻቸው ሁለት አስርታት ለተጠጋ ጊዜ በእስር ቤት ሲማቀቁ እሳቸው በመጭወት ሲንደላቀቁ ነበር ቀጥሏል ይህንኑ ህይወታቸውን። ሚሊዮኖች በልጆቻቸውና በቤተሰቦቻቸው ሀዘን ዘመን ተሻጋሪ ስቃይ ሲያቆስላቸው እሳቸው 3ቱንም ልጆቻቸውን ዶክተር አድርገው ቤታቸውንም በልጅ ልጆች ሞልተውታል። አሁን ያሉበትን ሁኔታ አስመልክተው ከአምስት ዓመታት በፊት በህፃናት አምባል አደጉ ኢትዮጵያ ልጆች በራሳቸው እጅ ጽሑፍ በጻፉትና በዚህ በመስሉ ላይ በሚታየው ደብዳቤ ከመወዳት ሀገሬ በመለየቴ ከሚሰማኝ ሀዘን በስተቀር መልካም ኑሮ ኖራለሁ። በጤናም በኩል በብሶት የሚነገር ችግር የለብኝም። ዛሬ አባት ብቻ ከመሆን አልፌ የአምስት ልጆች አያት ሆኛለሁ። እድሜና ጤንነት ካገኘሁ እንገናኛለን ብዬ ተስፋ አድርጋለሁ ብለዋል። በርግጥም ኮሎኔሉ በምቾት በጤናና በዱሎት እንደሚኖሩ ትናንት የተከበረውን 83ኛ ዓመታቸውን ምክንያት በማድረግ ከቤተሰብና ወዳጅ ዘመድ ጋር የተነሱት ፎቶግራፍ እማኝ ነው። ልጃቸው ትዕግስት መንግስቱ ደግሞ የአባቷን የልደት ቀን አስመልክታ እንዲህ አለች። ዛሬ አባዬ 83 ዓመት ሞላው። በየለቱ ጧት ተነስቼ የጸሎት የመጀመሪያ እናቴም አባቴም በሕይወት መኖራቸውን እግዚአብሔርን በማመስገን ነው። ልጅ ሆኜ እንኳን የልጅ ልጆችን ሊያይ ቀርቶ እኛን ልጆቹን አድገን ያየናል ብዬ አላምንም ነበር። እግዚአብሔር ደግ ነው። ጸሎታችን የትም አልወደቀም። በልደቱ ቀን አንድ ታሪክ ላካፍላችሁ። አባዬ ከልጅነቱ ጀምሮ በጣም ውሻ ይወድ ነበር። የስድስት ዓመት ልጅ ሆኖ ውሻው በስህተት የአሳ አጥንት በልታ ሞተች። ውሻውን አቅፎ በአንድ እግሩ ቆሞ እንደ ተክለ ሃይማኖት እንድትነቃ ጸለየ። በዚህ ሁኔታ ቀናት አለፉ። ከእናቱ ጋር የነበረው ቅርበትና ፍቅር ልዩ ነበር። እናቱ ቀስ ብለው አሳምነው ውሻዋ ተቀበረች። እናቱ ብዙዬ በወሊድ ምክንያት አባቴ 8 ዓመት ልጅ ሆኖ አረፉ። እናቱ ለአጭር ጊዜ ብቻም ቢሆን የሰጡት ፍቅር እሱ ደግሞ ለእኛ ለልጆቹ እያሳየ አሳድጎናል። መልካም ልደት አባዬ። የተከበራችሁ የዝግጅታችን ታዳሚያን ይህንን መሰናዶ ለማዘጋጀት የስቴፈን ስፔክልን ኦፕሬሽን ሰለሞን፣ የሪካርዶ ኦሪዚዮን ቶክ ቱ ዘ ዴቪል፣ የፍራንክ ዲኮተርን ሃው ቱ ቢ ኤ ዲክታተር፣ የአሸር ናኢሚን ሴቪንግ ዘ ሎስት ትራይብ፣ የገነት አየለን የኮሎኔል መንግስቱ ኃይለማርያም ትዝታዎች፣ የዮሐንስ ሙሉጌታን አጥፍቶ መጥፋት፣ የፍሳ ደስታን አብዮቱና ትዝታዬ፣ የአዲስ ተርላን በገጠመኞች የታጀበ የህይወት ጉዞን፣ የፋሲካ ሲደልልን የሻሞላው ትውልድና ዘ ሰንደይ ታይምስ ጋዜጣን መጠቀማችንን ለመግለጽ እንወዳለን። መልካሙን ሁሉ በመመኘት በዚሁ እንሰናበታለን። የሴራር ካብ የደም መንበር አሁንም በአማዞንና በ49ሺ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት ቤስት ሴለር ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራር ካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።